ያስገድደ። በአንድ ወቅት ሁሉም ሰው በብሔረሰቡ ዘፈን ያምጣ ተባለ። ከዛ እና ቀጥታ ነው የሄድኩት እናቴ ጋር። እሷ ይሄ ወግም ይባላል ቤት ውስጥ አሮጊቶች የሚዘፍኑት እሱ ዘፈን ሰማለ። ስለዚህ እኔ ያገኘሁበት ሰርግ ብቻ ሲያጋጥመኝ ከበሮ ካየሁ ዘልዬ መግባት መጨፈር መስፈን ነው። ስለዚህ አልተኛውም ማታ ስጭር አድርኩና እጅ ሳሳያት በጣም አደነቀች። በቃችን ብቻ እንደዚህ በላት እንዴ ያለችኝ። ከዛ በኋላ መጥቼ አንድ ዘፈን በሶስተኛ ቀን አቀረብኩ። ከዛ በኋላ የመጀመሪያ የጉራጌኛ የሰባት ቤት ዘፋኝ ሆንኩ። ማህሙድን በጣም ነው የማከብረው፣ በጣም ነው የምወደው። ከዛ ማህሙድን ጠራሁትና ለምንድን ነው ጉራጌኛ ማዘፍን አልኩት። ማን ያስጠናኛል? እኔ ሳባ ሙዚቃ ቤት የሚባል እሱ ነበረች እዛ ፒያሳ መሀል። እዛ ድረስ ሄጂ አራት ዜማና ግጥም ሰጠሁት። መርጦ መጀመሪያ አልሙሄሌሊ ሌላ ምሽራ በሎሚ ይበን የሚለውን ሰራ። አልሙሄሌሊ ሌላ ምሽራ በሎሚ ይበናር ከስሬ እኔን ባሪም ጭዛ ዝገረከችም የኪነና መዛ ይታካረችኒ የስማባም ትዛዛ እኔ ሌላ ምሽራ በሎሚ ይበናር። እኔ መጀመሪያ ዘፈኒ አኑ ሌሌሊ ሌላ ምሽራ በሎሚ ይበን ከመስጠት ፊት መድረክ ላይ ሰርቸው ነው ለሱ ሰጠው። አብራር ይዘፍና ብሎ የሚጠብቅ ሰው የለ፣ ግን ይዘፍናል፣ ይደንሳል፣ ያዘጋጃል፣ ኪዮግራፊ ያዘጋጃል፣ ዜማና ግጥም ይደርሳል። እንዳልኩት ለምሳሌ ያህል ታላቁና የትዝታው ንጉሥን የማህሙድ አህመድ ከ50% በላይ የጉራግኛ ዘፈኖች የአብራር ናቸው። አሁን ብዙ ሰው ይሄን አያውቅም። አብራር ነበር እየደረሰ የሚሰጡት። አሁን አሽቃሩ ዜማና ግጥም ሲደርስ ቁጭ ብሎ ነው ማታውኑ ወይ ቀን ላይ፣ በተለይ ማታ በብዛት በተፈጥሮ ታለንትድ ነው ይደርሳል። ዜማ ታውቂያለሽ አሉ የተባሉት የጉራጌ ዘፈኖችን የደረሰ ልጅ ነው። በቃ በአገር ፍቅር ውስጥ የጉራጌኛ ዘፈን ደራሲ አብራር ነው። እኔ በጣም የምታወቅበት በተለይ ጉራጌ የሚያውቀኝ በተዋናይነት ያደለ መልካም ወይና የበኔ አገባሽ ፍራግን ኔ ሸዋነጣ እድላሽ በቀኔ የሚለው ዘፈን ነው። በዚህ በጣም ይታወቅ ፖፑላር ነበርኩኝ ማለት ይቻላል። እና ግን አልገፋሁበትም። በኋላ በሶማሌው ጦርነት ጊዜ 69 ሚሊሻ ገሎ ሲገባ ሲያድ ባሬ ራቆቱን ገባ የሚል ዘፈን ዘፈንኩኝ። በጉራጌኛ ብዙ ሰርቻለሁ። ሁለታ ገነት የሚባል ቦታ ልዩ ስሙ ጉንተታ የሚባል ሰፈር ውስጥ ነው የተወለድኩት። ዝም ብሎ ከተነገረኝ ላይ ተነስቼ ትምህርት ቤት የተመዘገብኩበት ቲያትር ቤት የተቀጠርኩበትን ሳሰላው 1944 ነው ተወለደ የሚባለው። ግን ያ እርግጠኛ ማለት አይደለም። በዚህ እኔ ቀላል ማለት እርግጠኝነት በዚህ ቀን የተወለድኩት ማለት አልችልም። ልደቴን ማክብር ያለው በአጋጣሚ በልጅነት የነበረ አባቴ ሞተውና ከዚያ በኋላ በየዘመድ ጋር እየሄድኩኝ ነው የተማርኩት። እናቱ ወይዘሮ ሸምሻ የሉም አሁን በህይወት። በጣም ትልቅ እናት፣ በጉራጌ ባህል አጄት የሚባሉ ትልቅ ሴት፣ የተከበሩ በጣም ይወድ ነበር እናቱን። በእናቱ ዙሪያ ላይ በጣም በቃ በሳምንት ሄዶ እናቱን ካላየ አይችልም። በጣም የድሃ ቤተሰብ የገበሬ ልጅ ነኝ። ማስተማር ራሱ አቅሜ ነው የነበረችው አይደሉም። በዛ ላይ ደግሞ አባት ሲሞት አስቢው እና እናቴ በጣም ጠንካራ ነች። ሁሉንም ልጆቿን እንደ አባትም እንደ እናትም ሁለቱንም ተክታ ነው ያሳደገችን። በልጅነቴ ቁርአን ትምህርት ቤት ነው የሄድኩት። ከዛ ደግሞ ቄስ ትምህርት ቤት ነው የሄድኩት። ሁለቱንም
ጠዋት እስከ አንድ ሰዓት ቁርአን እንማራለን። ከዛ ደግሞ ወደ መደበኛ ትምህርት መጨረሻ ሃይ ስኩል እዚህ አዲስ አበባ ሉል መኮንን ነው የተማርኩት። ሉል መኮንን መጥቼ ሃይ ስኩል ቲያትር እየሰራን ደበበና ወጋየሁ መጡ። የአስተማሪያችን ጓደኛ ነበሩና ከሼክስፒር ስራ እንሰራ ነበር። በዚያን ጊዜ በተለይ ሉል መኮንን የውጭ ኢንፍሉዌንስ የነበራቸው አስተማሪዎች ናቸው፣ የአማርኛውም የእንግሊዝኛ አስተማሪ እና ሼክስፒር እንድንሰራ ይፈልጉ ነበር፣ እንሰራል። ከዛ ወጋየሁና ደበበ አይተው ሲወጡ ወጋየሁ እጄን ያዘና አንቺ ስራሽ ቲያትር ነው አለኝ። በቃ ከዛ በኋላ የትም መወላወል አልቻልኩም። ቲያትር ቤት የት ነው ያለው እያልኩ መጠየቅ ጀመርኩ። የደበበም የወጋየሁም አድናቂ ነኝ። ከዛ እነሱን ማየት በራሱ ቲያትር ነበር የዛን ዕለት። እንደገና ደግሞ ይህን ሲጨምርልኝ በቃ አብራርን ለመጀመሪያ ጊዜ ያየሁት የሉል መኮንን ትምህርት ቤት ዝግጅት አድርገው ወጋየሁንና እኔን ጋብዘውን ሄደን ነበርና እዛ ካየናቸው ወጣቶች መካከል ጎልቶና ገዝፎ ያየነው አብራርን ነበር እና ያን ጊዜ አነጋገርነው እና ለቲያትር ችሎታ ብቁ እንደሆነ ነግረነው በዛው ተለያየን። ብሔራዊ ቲያትር ሄድኩኝ፣ ተፈተንኩ። ካለፍኩ በኋላ ቶሎ አልሄድኩኝ፣ ያው አልፋለሁ ብዬ አላሰብኩም። ሲሄድ ስም ተለጥፏል አሉኝ። ሄድኩኝ። ከዛ የተመደብከው አገር ፍቅር ነው ተባለ። አገር ፍቅርን አላውቁም ከዛ በፊት። ከዛ በቀጥታ ወደ አገር ፍቅር ሄድኩኝ። ወዲያውኑ በቲያትር በውዝዋዜና በድምፅ ነው ያለፍኩት። ግን ቀጥታ ሊያስገቡኝ አልፈለጉም። የቤቱን ደንብ ማጥናት አለብህ፣ ዘው ብሎ የሚገባበት አይደለም ብለው አስተናባሪ መሆን አለብህ አሉኝ። መጀመሪያ እንደመጣ ሀገር ፍቅር ቲያትር ቤት በሌላ ስራ ላይ ነው የተመደበው። ተወዳድሮ ዝቅተኛ ስራ ላይ ነው የገባው መጀመሪያ። ያንን ያደረገው ደግሞ ቲያትር ቤት በመቀጠሩ የቲያትር ጥሙን ይወጣለሁ ብሎ ስላመነ ይመስለኛል። በር ላይ መጣውን እንግዳ ማስተናገድ፣ ትኬት መቁረጥ፣ ቦታ ወንበር ማሳየት ምናምን 6 ወር ያህል ሰራ። ከዛ አንድ ቀን መላኩ አሻግሬ አየኝ፣ ጠራኝና ቲያትር ትችያለሽ አለኝ። አሁን በጣም የተቀጠርኩት እኮ በቲያትር ነው፣ አላስገባ ብለውኝ ነው አልኩት። ስለው በቃ አለቃህን አስፈቅጄ ነው እወስድሃለሁ፣ ይሄን አጥና ብሎ 3 ገጽ ሰጠኝ። የዚያን ሁለት አጥንቼ ጨረስኩ። መጨረስ ብቻ አይደለም የአናባቢዎችንም ጭምር ነው አጥንቼ የመጣው። አይ ሰው የሚባል ቲያትር ነው የሰራ ነው። በእሱ ምክንያት ወደ ቲያትር ክፍልና ሙዚቃ ክፍል እንድመደብ ተደረገ። ላለፉት 50 ዓመት ቲያትር ውስጥ ነው ያለሁት እስከ ዛሬ። አሁን ማይሙት ልቻኖን የሚያህል ተጫዋች ሀገራችን ተክታለች? አልተካችም። እውነቴን ነው። ግብፅን 4-2 እኮ ነበር የረፈረፍናት። እኔ በአንድ ወቅት አስታውሳለሁ፣ በሳምንት 9 ቲያትር አሳይተናል ለአገር ፍቅር። ኢማጅን 9 ቲያትር በሳምንት በጣም ብዙ ነው ማለት። ቀን ቲያትር ይታያል፣ ማታም ይታያል። የማይታይባቸው ቀኖች አልነበሩም። ምናልባት አንዳንዴ ሰኞ እኔ በተረጎምኳቸውም ለወርክሾፕ ባዘጋጀኋቸውም በጻፍኳቸውም ድርሰቶች ውስጥ በሙሉ ተሳትፏል። ከፍተኛ ፍቅር አለው፣ ለሙያው አክብሮት አለው። ከሙያው ውጪ ሌላ ነገር አያስብም። እኔን ሳይሆን ሙያን በጥላቻ የሚያዩ ሰዎች አሉ። አሁን መዋሸት አይቻልም። አንዳንድ ሰዎች ይሄን ስራ ባልሰራ ሌላ ስራ ብሰራ ወይም ነጋዴ ብሆን ደስ ይላቸዋል። ብዙ ዘመዶች ባጭሩ የተወነጀሉበትን ሰነድ ብሰጠኝ ወይም አይን እያየ ብታካትለው የጠየቀችኝ ብር ልከብላት እንደምችል ነገር ሰነዱን በብር ልግዛልሽ አልካት። እዛውም ቢሮ አድረስ ተመላለች። እሷ ግን አሻፈረኛል። በአንድ የጀርመን ተውኔትም ላይ እንደዚሁ ጳጳስ ሆኖ ሰርቷል። የሙስሊም ባህል ያለበትም ከመጣ እሱን ብቻዋታል።
ምንም የሚከለክለው የለም። ሃይማኖት የሌለውም ሰው ሆኖ መጫወት ይችላል። ለምን? ይሄ የሙያ ጉዳይ ነው፣ የሙያ ጥያቄ ነው። ጴጥሮስያችን ሰዓት ተጫወታል። እኔ ሙስሊም ነኝ። መጀመሪያ ተጫወተው በ1961 ወጋየሁ ነው። 1974 ደርግ ለቀስቀሳ ያስፈልጋል ብሎ ጴጥሮስያችን ሰዓት እንዲሰራ ተፈለገና ብዙ ሰዎች ሞክረውታል። እሱ ደግሞ ጀርመን ሄዶ ታክሞ ነው የመጣው። ሳምባው ቲዩብ ተቀይሮለት፣ ስለዚህ ድምጽ የለኝም፣ እኔ ጉልበት የለኝም አሁን ጴጥሮስን ለመስራት። ስለዚህ እስላም ነው ብላችሁ እንትን ካላላችሁ በስተቀር ሊጫወተው የሚችለው አብራር ብቻ ነው ይላል። ብዙ አክተሮች ተሞከሩ፣ አልመጣም። ለእኔ ዱብዳ ነበር፣ ምክንያቱም ጴጥሮስን በጣም ወደው ድርሰት ነው፣ ግን መደፍሮ አልነበር። እሱን የወሰነ ባለ ምክንያት አይደለም፣ ትችለዋለህ ተጫወተው አሉኝ። ከዛ በኋላ አልተቸገርኩም ስጫወት። አብራር አብዶ ምን ያህል በዚህ ሙያ ውስጥ እንዳደገ ምን ያህል ውስጡ ትልቅ መስራት እንደሚችል ያስመሰከረበትና ያሳየበትና ያሳመነበት። አብራር ሙስሊም ነው። የሚያጠናው ስለ ታላቁ የሃይማኖት ሰው የተከበሩ አቡነ ጴጥሮስ ናቸው። ልክ እዛ ስሜት ውስጥ ገብቶ ስታየው ተነስተው መጡ እንዴ ነው የምትይው። አብራር አንድ ቲያትር ሲቀበል መጀመሪያ ስክሪፕቱን አይቶ ባህሪውን ከሚያዘጋጀው ሰው ጋር ተነጋግሮበት በደንብ አውቆ አገናዝቦ የሚሰራ ብቃት ያለው ተዋናይ ነው። ጠንካራ ተዋናይ ነው። 2 ዓመት ሙሉ እኔ እና እሱ በአንድ ቲያትር ሰርተናል። እብድ ሆኖ ሲሰራ ውይው ብታይ እንዴት እንደሚያሳዝን። ስንታየሁ የሚል ቲያትር እብድ ሆኜ ሲጫወት ለአንድ ሰዓት ተኩል ያህል አብጃለሁ። ቲያትሩን ጨርሰን በላይነሽ አመዴ እናቴ ነች እና ታሪኩ ደሴ ላይ የሆነ ነው። ጦሳ ገደልና አዝዋ ገደል ታዛቢ አድርጎ ነው የጻፈው ደራሲው። 12ኛ ክፍል ደርሶ በድህነቱ ምክንያት የድሃ ልጅ ስለሆነ ስራ አጣ። ሌሎቹ 6ኛ ክፍል እኮ ሚኒስተር ሆነዋል በዚያን ጊዜ እና በዚህ ነው ያበደው እና ሄድ መለስ የሚል እብደት ነው ያለው። አማኑኤል ሄጄ እውነተኛ እሱን የሚያህል እብድ አጥቼ ወጥቻለሁ። መጨረሻ 3 ሳምንት ያህል ስዞር ቆይቼ ሶማሌ ተራ አንድ ሰውዬ ዝም ብሎ ሰማዩን እያየ የሚቆጥር እና በመኪና በሰው መሄድ ተገርሞ እንትን ቢዚ የሆነ ሰው አገኘሁኝ እና ይህ ሰውዬ ልከታተለው ብዬ አንድ ቀን ሙሉ ተከታትየው አገኘሁት ያን ባህሪ። ከዛ ሰራሁት። የእናቴ ድስት ባዶ ቤት እሷ ጥላልኝ ሲነሳብኝ ጥላ ትጠፋለች። ቤት ስገባ ባዶ ድስት ነው። ያሳዝነኛል። ከዛ በቃ ቲያትሩን ጨርሼ እሷ መጨረሻ መጣ እንዲህ ከኋላይ እንደዋን ፀጉሬ እንትን አናቴ ላይ ጠብ ስታደርግ ቲያትሩ ማለቁን አውቃለሁ። የዛለት እንባዋ አይንካኝ ይንካኝ አላውቅም እና ተመልሼ ገብቼ ቁጭ ብያለሁ። የሚጀምር መስሎኝ ቲያትሩ አልቆ ሰው ሄዷል። ገዛኸኝ የሚባል ጥበቃ ነበረ። የወታደር ጫማ ጓ ጓ እያደረገ ሲመጣ ነቃው። ከአንድ ሰዓት ተኩል በኋላ ወደ ካራክተሩ ለመመለስ ይቆያል። ወደ ከአንድ ሰዓት በኋላ ሰው ወጥቶ የሆነ ነገር አድርጎ ወደ ራሱ ተመልሶ ነው ወደ ቤቱ የሚሄድ ነው። ዚምባብዌ ላይ በተደረገ ዩኔስኮ ባዘጋጀው ኮንፈረንስ ላይ ወርክሾፕ ላይ አብረን ሄደን ነበረ እና እዛ የሚያደረገው አስተዋጽኦ ኢትዮጵያን በተመለከተ የቲያትር እድገትና የባህል እድገት ምን ያህል እንደሆነ ያቀረበው መግለጫ በጣም ጠቃሚና ሀገሪቱን የሚያስተዋውቀ ነበር ማለት እችላለሁ። ለኢትዮጵያ ብቻ ሳይሆን ለአፍሪካም ኮንትሪቢዩት ያደረገ ነው። ሽልማት እኮ ሲባል የሆነ ሰውየውም ትንሽ
ሚደጉሙ በሌላው ዓለም ደዛ ነው። አዋርድ ሲባል ክብር ነው። ልክ ነው ልክ ነው። ግን ክብር ደግሞ በባዶ ሆድ አይሰራም። ስለዚህ አንድ ነገር መሰጠት አለበት። እኔ አዋርድ ምላቸው ነገሮች አሉ። ይሄ ሶፋ አዋርድ ነው። እና ቀይስተት የሚለውን ፊልም ስንሰራ ቴዎድሮስ ተሾመ ነው በስፖንሰር ማርጎ ቢሆን ይሄን ሸለሞኛል። ዱባይም እንደዚሁ ሄደን ነበርና በዚያን ጊዜ እዛ ተሸለም ያለው ሰርቲፊኬቶች በጣም ብዙ የብሪቲሽ ካውንስል ትልቁ እንትን የሚመስለኝ የብሪቲሽ ካውንስል የኢንቫይሮንመንታል ቼንጅ አምባሳደር ነኝ፣ አይከን ነኝ። ከምንም በላይ ግን ከሁሉም በላይ ከሹመት በላይ የሚመስለኝ ለሜሪ ጆይ ለ15 ዓመት ያህል በጎ ፈቃደኛ ነኝ። የበጎ ፈቃደኞች ፕሬዚዳንት ሆኜ ለ7 ዓመት አገልግያለሁ። በዚህ ዓመት ደግሞ የሜሪ ጆይ ላይፍ ታይም አምባሳደር ብለው ሰጥተውኛልና እሷ ለኔ ትልቅ በጣም ከምንም በላይ ትልቅ ክብር ትልቅ ሽልማት የምለው እሱ ነው። አገር ፍቅር እውነት የፍቅር ቤት ስለሆነ ማንም ሰው ጥርስ ሰብሮ ይመጣና ልታሰር ነው ባካቹ አዋጡልኝ ይላል። የሰው ጥርስ አውልቆ መጥቶ ባካቹ ብሎ ዞሮ ገንዘብ ቢሰበስብ አብራ ነው እንዴ ታሰር እንዴ ታዲያ ስራው እንትን ብሎ እንደዚህ ይበል እንዴ ብሎ ከየደሞዛችን ላይ የሚቆረጥ እንፈርማለን። ሄዶ ከፋይናንስ ቢሮ ወስዶ ለዛ ሰው ይከፍላል። የታሰረም ከሆነ ጥፋት አጥፍቶ ከፍሎ ሄዶ ያስወጣል። የተቸገረ የታመመ ሰው አብራር ስልችት በመዋጮ ስልችት ያደረገ ሰው ነው። ደስታም ሀዘኑም ሰብአዊነቱም በአጠቃላይ አብራር የሌለበት ነገር አይፈጸምም። እና ያን ደግሞ የሚያደርገው ጥቅም ፈልጎ አይደለም። በጣም የሚገርምሽ ነገር ከጥቅም ፍለጋ ከዝና ፍለጋ አይደለም። በቃ ተፈጥሮ ውስጡ ነው። ውስጡ ይረካል። በጣም ቅን፣ ለስራው ወደኋላ ማይል፣ ብዙም ለአርቱ ብዙ ሳክሪፋይስ ያደረገ ቅን አባት መሆኑ ነው ገልጸ። 20 ዓመት ቆይቼ መጥቼ አባቴ ሞቶ ልክ እንደ ድሮ ነው መቶ ድሮ ለቅሶ እንደምንደርሰው እንደምናፈ አሁን አንቺ ቤት ለቅሶ ሲሆን ውለን አድረን ነው። ድሮ እንደዛ ነው አባቴ ለቅሶ የሆነው። እና በጣም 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 ነው የደነቀኝ። በጣም በጎ አድራጎት ወይም የቻሪቲ ስራዎችን በጣም ይሳተፋል። በዛም በጣም ደስተኛ ነን እኛ። ብዙ ጊዜውን በሱ ያሳልፋል። በመጠኑ አሁን ያለሁበት ቤት ነው ይህን ቀረጻ ያደረግ ነው። አሁን ደግሞ ያደግኩበት ቤቴ አገር ፍቅር እንሄድና እንግዲህ አገር ፍቅር ለእኔ ከእናቴ ቤት በላይ ነው። ምክንያቱም ከልጅነቴ ጀምሮ እዛው ጀምሬ እዛው ነው የጨረስኩት። አሁንም ከዛ ተለይቼ አላውቅም። ረፍትም ሲሆን ሰው አገር ፍቅር ነው እና አገር ፍቅር ከሌለበት የተሟላ አይመስለኝም ምንም ነገር። እና ወደ አገር ፍቅር ልብሴን ቀይሬ እንሄዳለን። እንዴት አደርክ? ሰላም አደርክ? አገር ፍቅር ታሪከኛ ቤት ጡረታ ወጥቼ እንኳ ሳላየው መዋል አልችልም። የግድ ቢያንስ ሌላ ቦታ ለመሄድ ቀድሜ አገር ፍቅር ደርሼ አገር ፍቅርን አይቼ ጓደኞቼን ሰላም ብዬ እነሱን አግኝቼ ትንሽ ቀልጄ ተጫውቼ ካልሆነ ሌላ ቦታ መሄድ አልችልም። አገር ፍቅር እንግዲህ በ1934 ከነፃነት በኋላ አገር ፍቅር ስራ የጀመረበት አዳራሽ ነው። ጣሊያኖች ናቸው መጀመሪያ የሰሩት። በጣም የሚያምር በጣም ውብ አዳራሽ ነበር። በእኔ ጊዜ ውዝዋዜ የምንለማመደው እዚህ ነው፣ ቲያትር የምንለማመደው እዚህ ነው። ግን የምናሳየው
1948 የተሰራው ትልቁ አዳራሽ ላይ ነው። እዚህኛው ላይ ትርኢት አሳይተን አናውቅም። እርግጥ እንግዳ ሲመጣ፣ የውጭ ሀገር እንግዶች ሲመጡ አንዳንዴ በትንሽ ቡድን እዚህ ትርኢት እናሳያለን ለእንግዶች። ውዝዋዜ ልምምድ የጀመርኩት፣ ዘፈን ልምምድ የጀመርኩት፣ ቲያትር ልምምድ የጀመርኩት እዚህ አዳራሽ ውስጥ ነው። የባህል ክፍል ኃላፊ ነበር። ስሰለጥንም ያሰለጠነኝ እሱ ነው። ይገርምሻል፣ አብሮ ማለት ነው። ብዙ ውዝዋዜ ደግሞ አብረን ፊት ምንቀርብ እኔ እና እሱ ነበር። እንደ ተተኪዎች፣ ከድሮቹ ተተኪዎች ነበር እኛ ከአንጋፋዎቹ። አብራር ትንሽ ቢቀድመኝም ተተኪዎች ስለነበር እኛ በቃ ወደፊት ወደፊት ነው የምንሰለፍ የነበረ እኔ እና እሱ። ምርጫም አብራር አምዶ ሳራ ተክሌ ነው የሚጀምረው። በቃ እኔ እና እሱ ሙሽራ ሆና ሙሽሪት ሆነን የምንሰራው ዳንስ አለ። እና እሱ ነን የምንሰራው የነበረው፣ የራሱ ኮሪዮግራፊ ያደረገው። ሌሎች አሰልጣኞች ነበሩኝ። አሰልጣኞችን ተክቼ እንደውም የኢትዮጵያ ባህልን በጣም በስፋት ፊት ቀርቦ የነበሩ 5-6 የብሔረሰብ ጨዋታዎች ናቸው። እኔ በየክፍለ ሀገሩ ጥናት ሁሉ በማድረግ በጣም ብዙ ውዝዋዜ ሰርቻለሁ። ህዝብ ለህዝብ የሄደው ስራ ላይ በአብዛኛው የኔ ስራዎች ናቸው። እኔ ቲያትር ስለነበረብኝ በተለይም የገጠር ፋና በጣም ይፈለግ ነበር ያኔ። ለቀስቀሳ መሄድ አትችልም ተብዬ በዛ ምክንያት የቀረሁት፣ ግን በብዛት ስራዎች የአገር ፍቅር ስራዎች ናቸው የሄዱት። የአገር ፍቅር ስራዎች ደግሞ የእኔ ፈጠራዎች ነበሩ አብዛኛው ዳንሶቹ። ልምምድ ላይ በቱታ ነው የምንቀርበው ሁል ጊዜ። ስፖርት ያሰራናል፣ ስፖርት እንሰራለን። ስንገባ መጀመሪያ ስፖርት ነው የምንሰራው። ግቢ ውስጥ እንሮጣለን። ውስጥ የአንዳንዱን ብሔረሰብ ያስቀጠቅጠናል። ሙዚቃው ተቀርጦ ሲሰጠው ሌሊቱን ሙሉ ቁጭ ብለን እናየዋለን። የመጀመሪያው የሙዚቃ ኢንትሮ፣ ከዛ አዝማቹ፣ ከዛ ግጥም፣ ከዛ ማስጨፈረ እያንዳንዷን ይጽፋታል። ከዛ በኋላ እያዳመጠ ነው እየጨፈረ ሲያዘጋጅ የሚያድረው። ጠዋት ሲሄድ ሰብስቧቸው ስራውን ይሰራል። በዛን ሰዓት የውዝዋዜ ክፍሉን እነ ውባየው እነ ጌጤነሽ አሪፍ አሪፍ መቤት ዳሩን ጋር ምናምን እንደዚህ አመጦ ከነ ኩሪባቸው ጋር የሚገርም አይነት ያ ኢሜጅ እስካሁን ድረስ በህሊናዬ ውስጥ አልጠፋ። ግዝፈታቸው፣ መድረክ ላይ ሲወጡ ያላቸው ድምቀት፣ ፓወራቸው፣ አለባበሳቸው ከወንዶቹ ጋር የሚገርም። ይሄ ደግሞ ስራ ምናምን ቀልድ የለም። እንዴት ነው የምታዩ መሰለሽ? ተመልካቹም ያንዴ ጠንካራ ነው፣ በፍቅር ነው የሚያየው። ሙያተኛውም በፍቅር ነው። ሳምንት እስከ ሳምንት እያንዳንዱን የብሔረሰብ ጨዋታ ከእያንዳንዱ የብሔረሰብ ባህሪ ጋር ነው ሲሰራው። በደንብ ቅርጽ አውጥቶለት፣ በጣም ማስተላለፍ አውጥቶለት፣ ዳንሱ የዛ ብሔረሰብ እውነተኛ ባህሪውን እንዲይዝ አድርጎ የሚሰራ አሰልጣኝ የነበረ ሰው ነው። ሲወዛወዝ አይቼዋለሁ። በአሁን እድሜው ተወዛወዝ ልለው አልችልም። ያን የነበረው ቁመናና ችሎታ ግን ግሩም ነበር። ቆንጆ አድርጎ ይወዛወዝ ነበር። የዶርዝኛ የገረሱ አንቄ ዘፈን ስንሰራ አንድ ፓርት ላይ አልመጣ አለኝ። ሙዚቃው መካከል ላይ ብሪጅ አለው። የብሪጅ ሙዚቃው ፓም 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 ይላል። እቺን በውዝዋዜ አልመጣ አለች። ስለዚህ በቃ ተውት እና ሞከር ነው አልሆነም። ደህና ደሩ ምናምን ብዬ አሰናብቻቸው ተወዛዋዦቹን ቤት ሄድኩኝ። በኋላ ተኝቼ ሌሊት ፓም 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 የሚለው በምን መሙላት ይቻላል ብዬ በሂፕ ዳንስ ታንታንታንታ በሚል ታንታንታንታንታ አውዬ መካከርኩና መጣልኝ። ከዛ ቴፕ ከፍቼ ታታታታታ ሳረግ ልጆች ደንግጠው ከሌላ ክፍል መጥተው በቀዳዳ ያዩኝ። ምን ሆናችሁ ስላቸው፣ ደህና ነህ አላመመህም አሉ። እኔ እኮ ስራ ነው፣ ቀን እንዲህ ያስቸገረኝ ስራ ነበር፣ እሱን እያስተባበል ማስተካከሌ ነው እንጂ አሞኝ አይደለም ምናምን አልኳቸው። ምን ያህል እንደረበሽኳቸው ታስበኝ። ልጆች እያለን እኛ እኔና እህቴ ወንድሜ ማለት ነው ሌሊት ላይ ጥናት ያደርግ ነበር። እኛ ብዙ አንረዳም እና ድንገት ድምፅ ስንሰማ ስክሪፕት ሲያጠና ስሜት ውስጥ ገብቶ ሲለማመድ ምናምን ደንግጠን ወጥተን እናየው ነበር እና በጣም ትዝ ይለኛል።
ለሊት ላይ ብዙ ማጥናት ስክሪፕትን መለማመድ ምናምን ያዘወትር ነበር ብዙ ጊዜ ማለት ነው። ከእረፍት ስንመለስ ግንኙነታችን እየጠበቀ የመጣው በቁጣ ይሰግዳል፣ ይጾማል። ስንታመም አስተርጓሚ ያብራል። አራት ልጆች አሉኝ፣ ሁለት ሚስት አግብቻለሁ። የመጀመሪያው ሚስት ያው ልጅ ነበረች 16 አመቷ። እኔም ገና ትምህርቴን አልጨረስኩም ጓጉል ነበርና፣ ግን ደግሞ የውጭ ዜጋ ስለሆነች አባቷ እዚህ ልትኖር አልፈቀደም፣ ይዟት ሄደ። በሶስት አመት ውስጥ ሶስት ልጅ ወለደ። እነኛ ልጆች እናትም አባትም ሆኜ ነው ያሳደግኳቸው። የመጀመሪያ ባለቤቴ ሉላ መሐመድ ትባላለች። ሁለተኛ ትዳሬን ደግሞ ከ15 ዓመት ልጆች ካሳደግኩ በኋላ ሌላ ህይወት እንደገና መጀመር ነበረብኝ። የአሁኗን ባለቤቴ ሀዋ አውርሳን አገባሁኝ። በ1991 አገባሁ የመጀመሪያ ልጄ። አሁን አምና ተመርቆ መቀሌ ነው የተመረቀው። ስራ እየሰራ ነው። መልካም አባት ነው። በጣም ሲሪየስ እና ለልጆቹ በጣም የሚያስብ በጣም ተወዳጅ የሆነ አባት ነው። ወደ 5 ዓመት አብሬው ኖር ያለሁኝ በአንድ ቤት ውስጥ እየረዳኝ ማለት ነው። እኔ ከሰራተኞች ክበብ ወጥቼ ወደ ቲያትር ቤት ውስጥ ገባ ብዙ አቅም ስላልነበረኝ አብረን ነበር የምንኖረው። እኔም ልጆቹም አብረን እኖራለን። ያው አብረን ያለውን መስጠት ነው፣ ፍቅር ነው። ብዙ ነገሮችን ከሱ ወስጃለሁ ሳውቅ ማለት ሆምቢ የሚሆን አይሆን። በአስተዳደጉ በጣም ሲሪየስ ነው። ለትምህርት ትኩረት አለው። እሱ በሚፈልገው መልኩ ለማድረግ በማድረገው ጥረት ብዙ ባህሪዎችን ከሱ ወስጃለሁ ማለት እችላለሁ። በጣም ትንሽ ሆነን የተለያዩ ቲያትሮች ሊዞን ሂዶ ያሳየን ነበር፣ በጣም በልጅነት እድሜ ማለት ነው። እና ብዙ ጊዜ እድሎችን አግኝተናል እሱንም ይሁን ሌሎች ስራዎችን የማየት። ልጆችን ወደ ቲያትር ይዣቸው መጣ ነበር። እዚህ ነበር የሚውሉት የረፍት ጊዜያቸውን። አብሬያቸው ተምሬያለሁ ከልጆቼ ጋር። ትንሽ የመቆጣት ባህሪ ያለው ድሮም ቢሆን የዚ አይነት ባህሪ ያለው ግን በጣም አይደለም፣ ያው ቶሎ በረድ ይላል። ግንኙነታችን እየጠበቀ የመጣው በቁጣ ነው። አንድ ጊዜ አስታውሳለሁ ክበብ ውስጥ ቡና አዞኝ ያረፈድኩበትና ያን ቡና ይዤ ቶሎ ባለመምጣቴ ተናዶ ካጠገቡ የነበረውን ስኒ ማስቀመጫ ወረወረብኝ። ከዛ በቃ እኔም ልጅነቱም ነበርና ሳለቅስ መጥቶ አባበለኝ፣ አይዞ ምናምን ምን አለኝ። እኔም ያው ከዛ በፊትም ያቀርበኝ ይወደኝም ስለነበረ እኔም ነገሩን እንትናል። ከዛ በኋላ ግን በጣም እንትናችን እየጨመረ መጣ። ልጆቼን ፍላጎት ለማርካት አባትም እናትም ለመሆን የምችለውን ሁሉ አድርጌያለሁ። ምንም ድህነቱ በጣም ከባድ ቢሆን በዛች ድህነት እና እዚህ ነበር የሚዝናኑት። እዚህ ያለውን አርቲስት በሙሉ አንድ ባንድ ያውቃሉ። ግን ደግሞ የማይደበቅ ነገር የአርቲስቱን ሕይወት ያውቃሉ። የሚያገኘውን ገንዘብ ጥቅም እና በጣም ችግር እንዳለበት ያውቃሉ። እና በምኞት ደረጃ ተመኝተው ታያውቁ አራቃቸው ራሱ የነበረው የጫና እኔ እንዴት እንዳሳደግኳቸው ሌላውንም አርቲስት ያያሉና የተደላደለ ኑሮ አልነበረውም። እና ስለዚህ የእኔ ልጆች ወደ ጥበቡ በፍጹም ሊቀርቡ አልቻሉም። ታናሽ እህቴ ሶፊያ አብራር ትባላለች። በባህሪ ብዙ ነገር መቀለድ፣ የተለያየ አክት ማድረግ ምናምን ደስ ይላታል፣ በኖርማል ላይፏ ማለት ነው። እና አንዳንዴ የእሱን እሷ ነች ትንሽ የሚያዝ እንትን ያላት እንላለን እንጂ ወደ ሙያው አልገባችም። እርግጥ እኛም ደግሞ ማየቱን ቲያትር ማድነቁን ነው እንጂ መስራቱ ማናችንም ዝንባል የለንም። ቲያትር በጣም ስለምወድ መድረክ ላይ ሳየው የበለጠ ደስ ይለኛል። ለቲያትርም ደስ የሚል በጣም ደስ የሚል ፍቅር ስላለኝ የማየቱ የመስራት ሳይሆን ተከታታይ ድራማዎቹንም የሚሰራው እወድለታለሁ። ባልቻባ ነፍሶ በፍጹም አይረሳኝም። ጠላን ሆኖ የሰራበት ላይ በጣም ልጆች ነን፣ ግን እስካሁን ድረስ በፍጹም አይረሳኝም። እሱም መልኩም ሁሉ ነገር ጣሊያን ሆኖ ነበር መስሎ ነበር የሚሰራው እና
ከብዙ ቲያትሮች ሆነ ረሳ የነ ሁሉ ፈተና ይችላል ለጥበቡ ታማኝ ሆኖ 50 አመት እዚህ በጥበብ መቆየት ከሌላው ሰው በላይ የሚያደንቁት እነሱ ናቸው። በጣም የሚገርማቸው እና አሁን የተሻለ ነው የምንኖረው እንጂ የተሻለ ነው ግዜው እንደዚህ ሆኖ አይደለም እነሱ የሚያውቁት እንዴት እንዳሳለፈን ያውቃሉና ያን ሁሉ ሳልከፋ ሁሉ ግዜ ሳቅ ሁሉ ግዜ በደስታ ማለት እኔ በቃ የነበረኝ ሀብት ሳቅና ደስታ ሰግዳል ጾማል የማን አንድ ሙስሊም ማረግ ያለበት ነገር አሁን በጣም ሲሪየስ ሆኖ ያደርጋል እና በዛም በጣም ደስተኛ ነኝ። ቶሎ መበሳጨትና አንድ ቦታ ብዙ መቀመጥ አብራራ ይወድ ይሄድና ተመልሶ ይመጣል። ሲበሳጭም እንደዛ ወደ ይበሳጫል ወደ ይረሳዋል። አብራር ሀሜት አይወድ የሰው ስም ሲነሳ አይወድ ተነስተ ይሄዳል ወይም ደግሞ ይሞግታል። እውነተኛ ነው ማስመሰል ውሸት ምናምን ነገሮችን አይወድም። ሰዎች እንዲመቻቸው ብሎ የተለየል በጊዜው ምን ያለበትን ነገር አይናገርም ወይም አያደርግም። በቃ የሚያምንበትን ነገር የትም ቦታ ላይ ይናገራል። ሰዎችም እንደዛ እንዲሆኑ ነው ጥረት የሚያደርገው። እኔም ዛሬ ለመሰረትኩት ቤተሰብ አራያና መንገድ ንከፈተልኝ አብራር ነው። ለቤተሰብ ክብር አለው ፍቅር አለው ለጎረቤት ፍቅር አለው። በተለያዩ ሀገሮችም ዞሯል። በሙዚቃ ትርኢትም በሚደረግበት ጊዜ ውዝዋዜዎች ያሰለጠነ ወደ ሌላ ዓለማት ሄዶ ልምድ ቀስሞ የተመለሰ ብቃት ያለው ባለሙያ ነው። ብዙ ሀገር ሄደናል እኔ እና እሱ፣ ኬንያ፣ ሱዳን፣ የመን፣ ፈረንሳይ፣ ጀርመን፣ አውስትራሊያ፣ ቤልጅየም፣ ቤልጂክ እንዲህ ጠቅላላ ሀገር ሄደናል። ብዙ ሀገር ሄደናል። ውጭ ስንሄድ የባህል አምባሳደሮች ነን። ያው ኢትዮጵያን ወክለን ነው የምንሄደው። ስነ ስርዓቱ በጣም የተጠበቀ ነው። አለባበሳችን የተስተካከለ ነው። ወይ ሱፍ መሆን አለበት ወይ የሀገር ልብስ መሆን አለበት። ሁላችንም ማለት በአዘቦት የምንለብሰው ልብስ፣ ምክንያቱም አገር ነው ወክለን የምንሄደው። የሚሰጠን ክብር በጣም ከፍተኛ ነው። ህዝቡ የትኛውም ሀገር ስንታመም አስተርጓሚ ያብራል። አብራር ከኔ ታሟና ሆስፒታል አስተርጉም አብራና ሁላችንም ደግሞ ወጣ ስንል እንታመማለን። ምኑም አይስማማንም። ያው መቼም ካልቸር ነገር ከባድ ነው። ምግብ አይስማማንም ወይ አየሩ አይስማማንም እና ሁላችንም እንታመማለን። እና አሁንስ ብትጠብቅ ደስታ ገብሬ ብትጠብቅ አብራር ልታገኛቸው ሌላ በሽተኛ ይዞ ሄዷል። ደግሞ ሲመለስ ደግሞ ሌላው ይተካል የባሰ እያለ እሷ በጣም ታማለች። ጉንፋን ይዟል። በቃ ተሰቃየች። በቃ ባለ ምንም ደስታ ገብሬ አለችና ሄደች። ራሷ ሄዳ እንዴት እንደሆነ አላውቅም ብቻ ታክማ መጣች። ደስታ የታለች አለ መጣ። ለእሷን ይዘው ለመሄድ ደግሞ እኔ ደስታ ገብሬ አንተ አለ ያንተ እንግሊዘኛ እኔ ምን ያደርግልኛል አለች። እንዴት ላባል ታክም ይመጣ ምን ብለሻል? አየህ ዶክተር ካ ስለው ገባው አለች። ራሴን እንደሆነ ካ ስለው ገባው አለች። እንፍ ስለው ገባው አለች። ዶክተሩ ስለው ገባው አለች ይላል። እና ምን ትፈልጋለህ ታዲያ? ካካ አልኩት፣ እንፍ አልኩት። ውሃ ገባው ዶክተሩ። መድኃኒት ሰጠኝ ይዤ መጣሁ። ብላይ ላንተ በቃ ወደቅን አልኩሽ። በቃ በሳቅ ወደቀ። በቃ እሱ እንዴት ይቻለው? አልቻለም። አብራሪ ቋንቋ ችሎታ ችግር የለበትም። አረብኛ ይናገራል፣ እንግሊዝኛ ይናገራል፣ አማርኛ ይናገራል። ምንም የሚያስቸግረው ነገር የለም። እንግዲህ መጀመሪያውኑ ያደግኩበት ቦታ የተለያየ ቋንቋ የሚነገርበት ነው። ኦሮምኛ መጀመሪያ ነው፣ ከዛ አማርኛ መጣ፣ ከዛ ጉራገኛ መጣ። ከዛ አጋጣሚ ደግሞ ይርጋለም ሄጄ ሲዳምኛም ትንሽ ሞከርኩኝ። ከዛ አንድ ወላይትኛ ዘፈን ነበረችኝ ጀናናው የሚባል እና በየሰፈሩ ተማሪ ሁሉ የድሮ ተማሪ ጀናናው ይላል። የኔ ዘፈን ያንን አጥንቼ ነው ወላይትኛ ትንሽ ሞከርኩና ከዛ ሰጡኝ። አንድ ጓደኛ የሰጠኝ ያንን ሰጣሁ ሰራውና ፐርፌክት አይደለሁም ግን ትንሽ አልታማም።
በውጪው ፈረንሳይኛ እንግሊዘኛ ያው በትምህርት ቤት ነው እኔ ያልኩት። ሌላውን ለማወቅ ለምሳሌ ጣሊያንኛ ባልቻባ ነው ሰው ለመስራት ብዬ ነው ያጠናሁት። ሳንታ ማሪያ ታከማሽ ማቀለያ ነው ላታላው ባለሰልጣን ሰላም ተማሳታት ያስፈልጋ እንደዚህ ነው ባግን ካራክተሮቹን መምሰል አይደለም መሆን ሆኖ ነው የሚጫወተውና ባልቻ አባ ነፍሶ ላይ ጣሊያን ሆኖ ነው የሚሰራው። ጣሊያን ያው ጣሊያኖች ቅኝ ግዛት ሲሉ አማርኛ ተምሮ የመጣ ጣሊያን ነው የሚመስልሽ። የሚያደርገው እንቅስቃሴ ንግግሩ ባልቻ አባ ነፍሶ ዳካማ ሽማግሌ ነው ምናምን የሚያው የሆነ እንትን በቃ ጣሊያን እንትን የለም። እሳቸው ደግሞ ጀግና ኢትዮጵያዊ ስለሆኑ ምንም ማንንም አይፈሩ። ወግድ ሄድ ወደዛ የለም ብታስፈራራይ ነው እንዴ አይነት የሚመልሱለት መልስ። እዚህ ጋር ደግሞ አብራር ያው ጣሊያናዊ ሆኖ የሚያደርጋቸው እንትኖች በጣም አስገራሚና መሳጭ ነበር። ያንን አረሳው። ጣሊያኑን ሆኖ ሲሰራ ጣሊያን አማርኛ መናገር ይችላል ወይ የሚል ጥያቄ ጠየቀኝ። እኔ ያው ግን እንደ ሀበሻ አይሆንም እንደ ኢትዮጵያዊ አይሆንም። ስለዚህ እንደው ፈልገህ እንደምንም እንደው ድሮ ጣሊያኖች ፈልገህ ብታገኝና አክሰንታቸውን እንዴት እንደሆነ ብታቀው ምናምን ተበለብተ ተነጋገን። አዘጋጁም ጎበዝ አዘጋጅ ነው፣ ነፍሱን የማረው ሳህሉ አሰፋ የሚባል ነው። በዛ መንገድ ሄዶ አጥንቶ ነው የሰራው እንጂ በስድ እንደዚሁ እንደመጣለት ተቀብሎ የሚሰራ ባለሙያ አይደለም። ጥንቃቄ ይወስዳል ሙያውን ስለሚወደው። እዚህ ሲኞራ የሚባል ግሮሰሪ ነበር የጣሊያኖች። እዛ ጠበቃ ጣሊያን ሀገር ብዙ ዓመት የኖረ ነው ጓደኛዬ ነው። ስለዚህ የምፈልጋትን ቃል እየጻፍኩ ሰጠዋለሁ፣ ትርጉሙ ይሰጠኛል፣ ያን እናጠናለሁ። እንዲህ ስል መጨረሻ እንደ አማርኛውን ትተህ በጣሊያንኛ ብቻ ልሰራው ነው እስከ መባል ደረስኩኝ። መርሳት ነገር አለ እዚህ ጋር አስቀምጦ ቆይ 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 ይልና የሆነ ነገር ያስበለ እንደዚህ እንደ ምንም እኮ እዚህ ጋር ስለተቀመጠው ነው። አንድ ጊዜ ብር ተቀምጧል ስራ አስኪያጁ ቢሮ እንደዚህ ወደ ታች ጋር አለች። እዚያ ቆመን እያወራን እንደዚህ ብር ይዟል ለሆነ ነገር ሊከፍለው ነው መሰለ አስቀምጦ እያወራ ይወራ ዲ ቆይ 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 መጣው ብሎ ሄደ። ስጠብቅ አይመጣም ስጠብቅ አይመጣም። እኔም ይሄንን ነገር ረስቼ ልሂድ እንደ በኋላ ጠየቃለሁ አልኩና ፈልጊ አብራር ምን ማለት ነው ይሄ ነገር። ትንሽ ነገር ቶለሬት ማድረግ አይችልም። ስናፕ ያረጋል ቶሎ እንጂ ቀልድ አያውቅም። ስራው ላይ ጨዋታ ደግሞ ከያዘሽ ልክ እንደ መድረኩ ነው የሚያጫውትሽ። እንዲህ ሆኖ እዚህ ጋር ገብቶ ያ ነገር መጥቶ ምናምን ሳቅ በሳቅ ነው። ይሄ ሚኒስትር ነው ይሄ እንትና ነው አይፈራም። ለምን የሚል ሙግት ነው። እስከ ከፍተኛ ጭቅጭቅ ውስጥ ይገባል። ለምን ያ ሰው ተነካ፣ ለምን ያች ሰው ተነካች፣ ለምን ሙያው ተነካ ከሚል ከሰብአዊነት የተነሳ ብዙ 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 ተግባሮች የፈጸመ ሰው ነው አብራር። በማይሆን መንገድ ከመጣሽበት አቡነ ጴጥሮስ ባልቻ አባ ነፍሶ ናቸው ይመጣሉ። በጣም ነው እንትን የሚለው፣ እስከ ጥግ ድረስ ነው እንትን የሚለው። እንዲነካ አይፈልግም። ከጓደኞቹ ጋር ማሳለፍ አንዳንዴም ያነባል። ከትልልቆቹ ጋር ነው የሚውለው። በትርፍ ጊዜው ደግሞ አሁን ከነ ምኒልክ ከነ ጥላሁን ከነ መሐሙድ ጋራ እንደዛ ነው የሚያሳልፈው አብራር። ሁሉም ግን አብራር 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 ነው የሚሉት። አባቴ በጣም ዘናጭ ነው፣ ድሮ በጣም ከአሁኑም በላይ ማለት ነው። በጣም በጣም አለባበሱ ላይ ጥንቅቅ ብሎ ነበር የሚለብሰው። አሁን እንግዲህ ሱፍን ምንም ያዘወትራል። በፊት ያው እንደ እድሜው የተለያዩ ጃኬትን፣ ሱሪን፣ ጅንስን የተለያዩ ፋሽኖችን ይከተል ነበር። እንደ ልባችን ቁጭ ብለን
የልብ የልባችንን የምንነጋገረው ባለሙያዎች ተገናኝተን አንድ ላይ ቁጭ ስንል ነው። ያ ደግሞ ቤታችን ነው። ቤታችን ሀገር ፍቅር ነው። ይሄ አሁን ያለሁበት ቦታ ወጣት እያለን ድጅ ማስጫ የምንለው ነው። ሲከፋንም ሳንቲም ስናጣ የምንማከርባት ቦታ ነው። አሁን ቀጥሎ ጨፈርን፣ ሰራን፣ ስራ አለቀ፣ አሁን ወዴት እንሄድ ብለን የምንማከርበት ነው ይሄ ቦታ። እና የታወቁ ደንበኞች ነበሩ እዚህ ጋር ጥቂቶቹ አሉ፣ ጥቂቶች ደግሞ የሉ። ቡና ብዙ ይጠጣል። በሱ እኔ እና እሱ ሳንወዳደር አንቀርም። እኔ ቡና በጣም ወዳለሁ፣ ግን ያው ማዘው ነው እንጂ የሚበዛው የምጠጣው አንድ ነው። አዝና ያው ሬስትለስ ነኝ። በመሀል ደግሞ ሰው ይጠራኛል፣ ረስቼው ይሄዳል። መለስና አሁንም ቡና ዋለ መጠጣት ይነግረኛል ጭንቅላት መጣና ምነው ቡና አላልኳችሁ ምላቸው። ኧረ ተሰርቶ ነበረ ይታል አንተ ጠፍተ ምናምን ይሰራል። አሁንም እሱን ሳልጠጣ ተመልሼ ደግሞ የሆነ ሰው ይጠራኝና ይሄዳል። ወይም ራሴ አለችብኝ አዙሪት ትወስደኛለች። የሚሰጠውን የቲያትር ጽሁፍ ወይም ስክሪፕት የሚሉትን በጣም በሚገርም ሁኔታ ነው። ቁጭ ይላል፣ ማታ ያየዋል፣ ያነበዋል፣ ይደግመዋል፣ ያነበዋል። ጠዋት ደግሞ ይመጣና አገር ፍቅር ቡና ይዞ ደግሞ ያየዋል። በቃ ህይወቱ ከዛ ውስጥ አይወጣም። ለዚህ ነው ውጤታማ የሆነ። ይሄ እንግዲህ የአገር ፍቅር ትልቁ አዳራሽ ነው። ይሄ መድረኩ ነው። እዚህ መድረክ ላይ ወደ 64 ቲያትሮችን ተጫውቻለሁ። ትልልቆቹ ማለት ነው፣ ትንንሽ ኤክስትራክቶቹን እነኚህ ሙዚቃ መሀል የሚገቡ ድራማዎቹን ሳይጨምር ትላልቅ ብቻ ወደ 64 እዚህ ተጫውቻለሁ። ብሔራዊ ቲያትር 3 ትላልቅ ቲያትሮችን ተጫውቻለሁ። ወደ አጠቃላይ ወደ 67 ቲያትሮችን ተጫውቻለሁ። ለ8 ሰዓት ቲያትር 5 ሰዓት ቲያትር ቤት ውስጥ ገብቷል። አልባሳቶችን ያዘጋጃል፣ መድረክ ላይ ይወጣል። መድረኩ እንኳ ከተያዘ እና በተለያዩ ዲኮሮች መድረክ ባክግራውንዶች ከተያዘ እንኳ ትንሹ አዳራሽ አለች። እዛ ውስጥ ገብቶ ሰርቶታል እኮ አንድ ሺህ ጊዜ ሰርቶታል። ባህሪውን ይፈትሻል፣ የተሰጠውን ካራክተር ይፈትሻል ብቻውን። ይሄ መድረክ ለእኔ በጣም ብዙ ትዝታ ያለው ብዙ ያለቀስኩበት፣ የተደሰትኩበት፣ የሳቅኩበት፣ ያዘንኩበት ብዙ ነገር የሆንኩበት መድረክ ነው። አንድ ጊዜ የማረሳው ወደ አርባ ምንጭ ሊሄዱ ብለው ማታ አብረን ተኝተን ወተት ፈሰሰበት፣ ትኩስ ወተት። ጠዋት አርባ ምንጭ ሊሄዱ ነው፣ ታጋይ ሲፋል የሚባል ቲያትር ይዘው ሐኪም ቤት ሄዶ ያ እዚህ እጁ በሙሉ ተልጦ ወተቱ አሽጎ ጠዋት ተነስቶ ያን ቲያትር ሄዶ እየሰራ ሰው። አንድ ጊዜ ግርማ ቸሩ ጥቁር አዳም ሆኖ ይሰራል፣ እኔ ነጭ አዳም ሆኜ ነው የምሰራው። እዚቹ መድረክ ላይ ግርማ ቸሩ ስፖርተኛ ነው፣ ያኔ በቴሌቪዥን ስፖርት አስተማሪ ነው፣ ግዙፍ ነው፣ ስፖርተኛ ነው። ጥቁር አዳም ሆኖ እንዲሰራ በሰውነቱ ነው የተመረጠው። ስለዚህ አንድ ቀን ቀረ። ሲቀር አንዷለም ይታየው የሚባል ረጅም ሰው አለ፣ አሁን ነፍሱ ሊማረው ሞቷል። እሱ የእሱን ፓርት አጥንቶ እንዲሰራ ተደረገ እና በቃ ስንሯሯጥ ውለን ማታ መድረክ ላይ ገባል። ሰላምታ እጅ ሰጠዋለሁ። እኛ በአንገት እንጂ በእጅ ሰላምታ አናውቅም ብሎ እንዲህ ሲያነሳኝ እጁ ላይ ተሽከርክሬ ነው የምወድቀው። እሱ አይደለም የሚጥለኝ። ሰው በቃ ይጮሃል በደስታ። ስቴዲየም ሁሉ ሰርተነዋል እሱን ነገር። ከዛ እዚህ መድረክ ላይ አንዷለም በእሱ ቦታ ተክቶ ሲሰራ ጨበጠኝ። እንደያዘኝ ይችለኛል ብዬ ራሴን ወረወርኩት። ወረወረው ሲለቀኝ በጭንቅላት የተተከሉ። ከዛ ተነስቼ ንግግሬን ጀምሩ፣ ግን የምናገረው ወደዚህ ነው። ዙር ዙር ህዝቡ ወደዚህ ነው ይሉኛል። አሁንም እንዲህ ሲዞር ልክ አይደለም ለእኔ እና መጨረሻ ላይ መጋረጃ ተዘጋና ወጣሁ። ውሃ ፈሰውብኝ ምን ከሀያ ደቂቃ በኋላ እንደገና መጋረጃው ተከፍቶ ሰራ እና ይሄ መድረክ ለእኔ በጣም ብዙ ነገር ነው በእውነት። ደስታም ሀዘንም ሁሉን ነገር ያየሁበት መድረክ ነው። በጣም ወደዋል። ህግ ይከበር። እዚህ ቤት ውስጥ ጭቅጭቅ መግባት አይቻልም። ቤቱ በራሱ በቂ ጭቅጭቅ አለ። እንደገና ሶሪ፣ እንደገና ትለውና በቀጥታ እሱ ይገባል።
ልክ እንደመረዳው ነው ለበፊት የቲያትር አዘጋጅ ሊሆን ብሎ ተነስተ አዘጋጅ የሚሆን ሰው የለም ግን ከልምድ መድረክ ላይ ብዙ በመቆየት ብዙ ተውኔቶችን በመጫወት ማብራርም ጥሩ አድርጎ አዘጋጃቸውን ዝግጅቶች አይቻለሁ በአዘጋጅነትም የፍሳ በላይ ማም የሆድፍ ጆ ከሚለው ጀምሮ ወደ 10 ቲያትሮች ሰርቻለሁ በመጨረሻ የሰራሁት አሁን ያዘጋጀሁት የስለት ልጅ የሚለው የውድነ ክፍሌ ነው በቲያትር ቤት ውስጥ በተዘጋጁ ትልልቅ ቲያትሮችና አጫጭር ድራማዎች ውስጥ አብራር ያልተሳተፈበት የለም በቃ የ15 ዓመት ልፋት እዚህ ላይ በቃ 15 አልበዛ ምን ሆነ ነው ሽለለው ፍከረ ቀረፍቱ I appreciate your effort through the great show. I thank you all. Some of you might not be satisfactory. Anyway, how did you find the exam? ፈተና እንዴት ነው? የማይሰራ ፈተና ቢሆን ኖሮ አይደፈንም ነበር። ፊልሞች ብዙ ነው የሰራሁት ከአስቴር ፊልም ጀምሮ የዚ እንግዲህ በሪል እየተቀዳ የሚታዩ በሲኒማ ቤት የሚታዩ ፊልሞች ጀምሮ በቪዲዮ እስከሚሰሩ ፊልሞች ብዙ ሰርቻለሁ አንድ ሁለት ደግሞ ራሴ ዳይሬክት አድርጌያለሁ ሁለት ፊልሞች ያህል ዳይሬክት አድርጌያለሁ ቆንጆ እንደነበሩ ተመልካች ይወዳቸው እንደነበር አስታውሳለሁ የነቀዘች ህይወት የሚለው ትልቅ ፊልም ደግሞ የባለቀለም ፊልም የመጀመሪያ እኔ ነኝ ዳይሬክት ያደረኩት ከአምባሰል ጋር ነው የሰራነው ከፍቃዱ አሬ ጋር ከዛ በኋላ ስጋጣ መንፈስን ደግሞ ደበበ ሲያዘጋጅ ረዳትና መሪቷና የሆነ ተጫዋቻለሁ ስጋጣ መንፈስን ልስንሰራ አንዲት ሴት የሆነች ገንዘቧን ያወጣችውና ፕሮዲውስ ያደረገችው እና እኔ እንዳዘጋጀው ጠየቁኝ እሺ ብያለሁ በማዘጋጅበት ጊዜ ለዛ ተውኔትሪ ትልቅ አስተዋጽኦ ያደረገ ሰው ነው እብድ እስከ ንጉስ ከሀብታም እስከ ለማኝ ወኝ ሁሉንም ካራክተር ተጫውቻለሁ በሃይማኖትም ቢባል የእስላሚክ የሆኑ አንድ 6 ፊልሞችን ሰርቻለሁ ህመሙ ብሬን ቲመር ስለሆነ ኳድሮፕሌጂያ ሆኖበታል ይህ ማለት እጅና እግሩን አጠቃላይ ሰውነቱ ፓራላይዝ ስላደረገው ህክምናው ከባድ ስለሆነ የግድ ውጭ ሀገር ነው መታከም ይኖርበታል በጣም ይበልጡብኝ አሉ ለምሳሌ ባልቻባ ነው ሶ ጴጥሮስ ያቺን ሰዓት ስንታየው እብዶኝ የተጫወትኩበት ባሻዳምጤ ወደ 42 ገጽ ነው ብቻዬን የምናገረው መድረክ ላይ 3 ሰው ነው የሚሰራው አይደወይ ያንዴ ቤተሰብ ታሪክ ይመስላል እንደገና የሀገር ታሪክ ነው ጥንዝ የሚል ቲያትር ደግሞ በቅርብ ዓመታት አዘጋጅቼ ነበር የንጉሱ ጌታቸው ነው ለዝግጅቱም ሆነ በትወናው ከውስጤ የማይጠፋ ነው ብዙ ናቸው እንደዚህ ማስተዋወሳቸው እንደዛ እንዲሰማውት ካረኩ ተመቅርታ ይቅርታ ጠይቀኝ እኔ እናንተ ይቅርታ መጠየቅ ያግዛችን ካለፈ ቆይቷል ሳላስበው ጉድ ሰርተ ወንድ ወንድ እንዳልሸት ስለረከኝ የወንድ ልጅ ምርኩዝ የሆነውን ሽጉጥ ልሰጠን የመጣሁት ህዝብ የሰጠን ፍቅርና ጸጋን ሞገሱን ጠብቆ በህዝብ ጥላቻ ሳያስተርፍ መዝለቅ መቻል በጣም ረጅም ጊዜ መታደል ነው እና ያንን መታደል ደግሞ አብራርም ያገኘ ይመስለኛል አሁንም አብራር ቢሰጠው መስራት የሚያቀተው ሰው አይደለም እድሜ ከሰጠኝ ፊልሞች ሰራለሁ ቲያትር ሰራለሁ ሀጅ ሄዳለሁ ይሄም አይቀር ይመስለኛል ፈጣሪ ካፈቀደልኝ አላህ ደግሞ ይሄንን ያስተካክልልኛል ብዬ ተስፋ አረጋለሁ የምትተርፋ ይመስለኛል ምን አዲስ አብዳል ምን ነበር እኔ እናንተ የተነጋገርነው እኔ እስከ ዛሬ ሰው ሰውር የት እንደሄደ ምን እንደደረሰበት ሰምተህ ታውቃለህ ምን ነው አምላኬ ምን አረኩ ምን አለ ይሄን ጉድ ከምታሳየኝ ቀድመ ድፍት ተባረከኝ